ሰላም፣ ይህ ግዕዝ ቴክ ነው። ይህ የፓይተን ፕሮግራሚንግ ቱቶሪያል ሲሆን በዛሬው ቱቶሪያላችን ስለ ክላስ እና ኦብጀክት ባለፈው የጀመርነውን ፓርት 2 ቪዲዮ እንቀጥላለን። በዛሬው ቱቶሪያላችን ደግሞ ስለ ኮንስትራክተሮች እንዲሁም ኤግዛምፕሎች እና አንዳንድ ቻሌንጆችን ለማየት እንሞክራለን። ከመጀመራችን በፊት ከቪዲዮ ስር ላይክ እንዲሁም ደግሞ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን ነክታችሁ ኦል ሚል ስለዋለ ማድረጋችሁ አትርሱ። ሞር ሰብስክራይብ እንዲሁም ላይክ ባደረጋችሁ ቁጥር ሞር ሰፖርት ስለምታደርጉን ሞር ቪዲዮዎች እንድንሰራ ይረዳናል። ሰብስክራይብ ማድረጋችሁን አትርሱ። ወደ ዛሬው ቪዲዮ ስንገባ ኮንስትራክተርስ ነው። ኮንስትራክተርስ በክላስ ፈንክሽን ውስጥ ሆኖ በደብል አንደርስኮር የሚጀምር ኖርማል አንደርስኮር አለች። እቺ አንደርስኮር ማለት እንደዚህ አንድ እንደዚህ የምትሆነው ሁለት ጊዜ እሷ ተደርጋ የምትጀምር በክላስ ውስጥ ካሉ ፈንክሽኖች እንደዛ ሆኖ የሚጀምር የፈንክሽን ስም ካለ ስፔሻል ፈንክሽን ይባላል ማለት ነው። ይህም ልዩ ትርጉም ያለው ሊሰጥ የሚችል የፈንክሽን አይነት ነው ማለት ነው። ይህ ፈንክሽን ከነዚህ ውስጥም ኢኒት የሚባል ፈንክሽን አለ። ኢኒት የሚባለው ፈንክሽን ምንድነው? ምንጊዜም ከክላስ ውስጥ አዲስ ኦብጀክቶች ክሬት በተደረጉ ቁጥር ኮል የሚደረግ ፈንክሽን ነው ማለት ነው። እንደዚህ አይነት ፈንክሽኖች በኮንስትራክተር ይባላሉ በኦብጀክት ኦሪየንትድ ፕሮግራሚንግ ላይ ማለት ነው። ሲምፕሊ ኢኒት የምትለዋ ፈንክሽን ምንድነች? ቫሪያብል ዲክሌር እንደማድረግ ማለት ነው። በክላሳችን ውስጥ የምንጠቀማቸውን ቫሪያብሎች ዲክሌር ለማድረግ የምትጠቅመን ፈንክሽን ነች ማለት ነው። ሁሉም ክላሶች ኢኒት ፈንክሽን ይኖራቸዋል ማለት ነው በውስጣቸው። ምንድነው ሌላው ምንጊዜም ኦብጀክቱ በተጠራ ቁጥር እቺ ኢኒት የምትለዋ ፈንክሽን ራሷን በራሷ ነች ኮል የምታደርገው። ሌሎቹ ከዚህ በፊት ድሮ እንዳየናቸው ስለ ፈንክሽን ስናይ ከግዴታ ከታች ወርደን ፈንክሽኑን ኮል ማድረግ ነበረብን። ግን ይሄኛው ክላስ ውስጥ አዲስ ኦብጀክት ክሬት በተደረገ ቁጥር በክላሱ ስም ያቺ ኢኒት የምትለዋ ፈንክሽን ራን ታደርጋለች ማለት ነው፣ ኤክስኪዩት ታደርጋለች። ሳይንታክሱን በምናይበት ጊዜ እዚህ ጋር ክላስ አለ። ክላስ ኖርማል ባለፈው እንዳየነው ክላስ ብለን ማይ ክላስ የሆነ ክላስ ስም እዚህ ጋር ይኖራል። ከዛ ዴፍ ካልን በኋላ እዚህ ጋር ነው አንደርስኮር ኢኒት አንደርስኮር እናደርግና በቅንፍ ውስጥ ኖርማል ሰልፍ ትኖር። ሰልፍ ማለት ራሱ ክላሱ ማለት ነው። ሰልፍ ካልን በኋላ እዚህ ጋር ነው የተለያዩ ቫሪያብሎችን እስከፈለግነው ድረስ የተለያዩ አርጊውመንቶችን ወይም ደግሞ ቫሪያብሎችን እዚህ ጋር እንሰጣለን ማለት ነው። የተለያዩ ቫሪያብል ስሞችን እዚህ ጋር እንሰጣዋለን። ከዛን እዚህ ጋር የሰጠናቸው ቫሪያብል ስሞች ሙሉ ክላሳችን ውስጥ እንዳለ መጠቀም የምንችላቸው የቫሪያብሎች ይሆናሉ ማለት ነው። ከዛ በኋላ ታችን እንወርድና ሰልፍ ዶት var1 ወይም ደግሞ የፈለግነውን ስም ለምሳሌ እዚህ ጋር ቫሪያብል ሚል ከሆነ var ብንለው ባጭሩ var1 = ቫሪያብል ነገር ብለን እንሰጠዋለን ማለት ነው። ሞር ኤግዛምፕል ላይ ነው ያለ። ኤግዛምፕል ni create a class called person and we'll have a method called full name which outputs full name to the person given የሚለው እዚህ ጋር ባለፈው ያቆምነው አለ። ምንድነው ፐርሰን የሚባል ክላስ ይኖረናል። ከዛን የሰው ፉል ኔም አውትፑት እንዲያወጣ ማለት ነው። ለሱ መጀመሪያ ክላሱን ክሬት እናደርጋለን ፐርሰን የሚባል ማለት ነው። ፐርሰን የሚባል ክላስ ክሬት አድርገን ከዛ በኋላ እዚህ ጋር ኢኒት ፈንክሽን እንጠቀማለን ማለት ነው። ዴፍ እንላለን አንደርስኮር ኢኒት እንላለን ማለት ነው። ከዛን ራሱ ይጨርስ ሰልፍ ይላል። እኛ እዚህ ጋር አሁን ምንድነው የፈለግነው ዩዘር ኔም እና የመጀመሪያውን ስምና ሁለተኛውን ስም ፐርሰኑ ማለት ነው። ኤፍ ኔም ወይም ደግሞ ፈርስት ኔም ማለት ነው። ሁለተኛ ደግሞ እንቀበለው ላስት ኔም ማለት ነው፣ ኤል ኔም እንበለው። ፈርስት ኔሙና ላስት ኔሙን ተቀበልን የሰውየውን እዚህ ጋር እናስገባለን ማለት ነው። ከዛን እዚህ ጋር እንላለን ሰልፍ እንላለን። ሰልፍ ማለት ራሱ ፐርሰኑ ክላሱ ማለት ነው። ሰልፍ ዶት ምን እንበለው? ለምሳሌ ኤፍ ካፒታል ኤፍ ኔም እንበለው። ችግር የለውም እዚህ ጋር ኤፍ ኔም የምታስገቡት እዚህ ጋር ካፒታል ኤፍ ኔም ያልኩት ምንም ችግር የለውም። ከማን ጋር እኩል ነው? ከኤፍ ኔም ጋር። አሁን ሰልፍ ዶት ኤፍ ኔም የምትለው ሙሉ ክላሱ የምጠቀመው ይሄኛው ነው። ከዛን የዚህ ቫልዩ ማን ነው? ኤፍ ኔም የምትለው እዚህ ጋር ዩዘሩ እዚህ ጋር ያስገባት ቁጥር ወይም ደግሞ ስም ነች ማለት ነው እዚህ ቫልዩ ላይ የምትኖረው። ሁለተኛ ደግሞ ምን እላለሁ? ሰልፍ ሙሉ እዚህ ጋር ቫሪያብል ወይም አርጊውመንት ክሬት ባደረጋችሁ ቁጥር እዚህ ጋር ሰልፍ ዶት እያላችሁ ለምሳሌ እዚህ ጋር ደግሞ ካፒታል ኤል ኔም እንበለው ኤል ኔም ይሆናል ማለት ነው። አሁን እዚህ ጋር ያለውን ኤል ኔም ደግሞ
ሰልፍ ዶት ኤልን የምትለዋ ላይ ቫልዩ ላይ እዚህ ላይ አሳይን ይሆናል ማለት ነው። ሶ አሁን እዚህ ጋር ያሉትን ቫሪያብሎች እንዳለ ሁሉም ቦታ መጠቀም እችላለሁ ማለት ነው። ሶ እዚህ ጋር ሜትድ ክሬት አድርጉ ብሏል። እዚህ ጋር ጥያቄው ላይ ካያችሁት ሜትድ ክሬት አድርጉ ከዛን ምንድነው የሰውየውን ስም ፉል ኔም የሚባል አውትፑት እንዲያደርግ ማለት ነው። ሶ ሜትድ ክሬት እናድርግ። ዴፍ ምን የሚባል ፉል ኔም የሚባል ፉል ኔም የሚባል ክሬት እናደርጋለን ማለት ነው። ከዛን ሰልፍ ራሱ ክሬት ያደርጋል እንወርዳለን። ሶ ምንድነው ፕሪንት የሚያደርግልን ምን ፕሪንት ያርግ your name is ብሎ ምንድነው አውትፑት የሚያወጣልን ፈርስት ኔም እና ላስት ኔም። ሶ ሰልፍ ዶት ፈርስት ኔሙን እዛ ጋር ተቀብለናል። ኤፍ ኔም ያው እዚህ ጋር እንደምታዩት ኤፍ ኔም እና ኤል ኔም ብለው አምጥቷል። ሶ ኤፍ ኔምን ጀስት ኢንተር ስንነካ ያካል። ከዛ ደግሞ ኮማ እናርገና ጀስት በሁለቱ መሀል ስፔስ እንዲኖር ትንሽ በፈርስት የመጀመሪያ ስሙ ነው በመጨረሻ ስሙ መሀከል ስፔስ እንዲኖር ስፔስ እናርግ። ከዛን አሁንም ኮማ አድርገን ሰልፍ ዶት ላስት ኔም ላይ ኢንተር እናደርጋለን ማለት ነው። ሶ ምንድነው የሚያደርግልን ፈርስት ኔም እና ላስት ኔሙን አውትፑት ያወጣልናል ማለት ነው። ሶ ይሄን ጨረስን። ክላሳችንን ክሬት አድርገናል። አሁን ክላሳችንን ኦብጀክትን ክሬት እናድርግለት ለኦብጀክት ማለት ነው። ሶ ኦብጀክቱ ምን እንለዋለን? ዳታ ምን እንለው? ለምሳሌ ዳታ is equal to person የሚለው ክላስ። ሶ እዚህ ጋር አሁን ቫሪያብል እናስገባለን። ምንድነው የምናስገባው? እንደምታዩት ከላይ ፈርስት ኔም እና ላስት ኔም እናስገባለን ማለት ነው። ሶ ፈርስት ኔሙ ማን ነው? ለምሳሌ ፈርስት ኔም ግዕዝ የሚባል ግዕዝ ፈርስት ኔም አስገባ ማለት ነው። ኮማ ላስት ኔም ደግሞ ቴክ። ሶ ፈርስት ኔም እና ላስት ኔም አስገባ ማለት ነው። ሶ ዳታችንን ጨርሰናል። አሁን ዳታ የሚባል ኦብጀክት ክሬት አድርገናል። ሶ አሁን እስቲ አውትፑት ያወጣል። ዳታ ዶት ስንለው ዳታ ውስጥ ያሉትን ያወጣልናል። ለምሳሌ ፉል ኔም ኦኬ ዳታ ዶት ፉል ኔም ኦኬ ዴት ነው ያልኩት እንዴ ሶሪ ዳታ ዶት ፉል ኔም። አሁን ፉል ኔም ስለው ምንድነው ፉል ኔም የምትለውን ፈንክሽን እዚህ ጋር ያለችውን ፈንክሽን ምድረች ፈርስት ኔም ነው ላስት ኔምን ያወጣልናል ማለት ነው። ሶ ራን አድርገው። ሶ ራን ስናደርገው ኦኬ እቺኛውን ብናወጣት ከዚህ ጋር ችግር አይኖርም። ሶ ራን አድርገው። ሶ እንደምታዩት እዚህ ጋር your name is አለና ግዕዝ ቴክ አለ ማለት ነው። እንዴት ይሄኛው ወጣ የሚለውን እኔ ለምሳሌ አሁን ሶ እዚህ ጋር መጀመሪያ ኢኒት የምትለዋን ፈንክሽን ለምን ተጠቀምናት? ቫሪያብላችንን ክሬት ለማድረግ ምን የሚባል ቫሪያብል ኤፍ ኔም እና ኤል ኔም የሚባል ቫሪያብል ክሬት አደረግን ማለት ነው። ሶ የኤፍ ኔም ቫልዩ ምንድነው? ኖርማሊ ቫልዩን የተጓን የሰጠነው እዚህ ጋር ከክላሱ ወጣንና ክላሱን ክሬት ከማድረግ ጨረስንና ኦብጀክት ክሬት ስናደርግ ፐርሰን የሚለው ክላስ ውስጥ ልክ ከዚህ ቤት ፈንክሽን ላይ እንዳየ ነው ማለት ነው። ልክ እንደዛ እዚህ ጋር ፐርሰን የሚባለው ክላስ ውስጥ ኤፍ ኔም የሚባለው የመጀመሪያው ቫልዩ ኤል ኔም ደግሞ ሁለተኛው ቫልዩ ነው አለው። ከዛ በኋላ ፈርስት ኔም የሚለውን ሰልፍ ዶት ኤፍ ኔም ካፒታል ኤፍ ኔም ከኤፍ ኔም ጋር እኩል ነው። ሶ ማንኛውም እዚህ ኤፍ ኔም የሚለው ቫሪያብል ላይ ያሉ ቫልዩዎች እንዳለ ከሰልፍ ዶት ኤፍ ኔም ጋር እኩል ነው አለ። ሶ እቺን ሰልፍ ዶት ኤፍ ኔም እንዴት ጋር ጽፈናታል? እዚህ ጋር ጻፍናት። ምን ብለን your name is just your name is ፕሪንት የምትደረገው እቺ እንትና እዚህ ጋር ያለችው ማለት your name is የምትለዋ። ከዛ በኋላ እዚህ ጋር ምን ያደርጋል? ኮማ ሰልፍ ዶት ኤፍ ኔም ኤፍ ኔምን አውትፑት ያደርጋል ማለት ነው። ሶ ኤፍ ኔም ማን ነው? ሰልፍ ዶት ኤፍ ኔም ማን ነው? ኤፍ ኔም ነው። ኤፍ ኔም ደግሞ ምንድነው ቫልዩ እዚህ ጋር ያለችው ነች ማለት ነው። ግዕዝ የምትለዋ ነች። ኮማ አረግንና ሰልፍ ዶት ኤል ኔም አለ። ሶ ሰልፍ ዶት ኤል ኔም ደግሞ ምንድነው ቫልዩ እዚህ ጋር ኤል ኔም ነው። ኤል ኔም ደግሞ ማን ነው ቫልዩ በምንልበት ጊዜ እዚህ ጋር ቴክ የምትለዋ ነች ማለት ነው። ሶ በዛ መሰረት your name is ግዕዝ ቴክ ሚል አውትፑት አወጣልን ማለት ነው። ይሄ እንግዲህ ሲምፕሊ ስለ ኮንስትራክተርስ ነው ማለት ነው። ሶ እዚህ ጋር ቻሌንጅ አለ። ምንድነው የሚለው create ዩቲዩብ የሚባል ክላስ ክሬት አድርጉን። ከዛን አክሴፕት ቻናል ኔም ፍሮም ዘ ዩዘር ከዩዘሩ ላይ ቻናል ኔም ትቀበላላችሁ የዩቲዩብ ቻናል ኔም ማለት ነው። ከዛን ፕሪንት ዘ ካንትሪ ኦፍ ዘ ቻናል። ሶ የዛን ዩቲዩብ ቻናል ካንትሪውን አውትፑት ያወጣል ማለት ነው ፕሮግራሙ። ሶ ጀስት ሂንት እዚህ ጋር ምን አለ? ሲምፕል ዲክሽነሪ ተጠቀሙ ይላል። ሶ መሞከር ከፈለጋችሁ ቪዲዮን ፖዝ አድርጋችሁ ስሩት፣ ግን አብረን እንስራው። ሶ በመጀመሪያ ክላስ ነው ክሬት የምናደርገው። ሶ ምን የሚባል ክላስ? ዩቲዩብ የሚባል ክላስ። ሶ ዩቲዩብ የሚባል ክላስ ክሬት አደረግን ማለት ነው። ሶ ዩቲዩብ የሚባል ክላስ ውስጥ ምን አለ? አሁን ከዩዘር ላይ ነው የምንቀበለው ቫልዩ። ሶ እዛ ጋር የቻናሉን ስም የዩቲዩብ ቻናሉን ስም ስለምንቀበል ምንድነው ያስፈልገናል ቫሪያብል ማለት ነው። ሶ ኢኒት እንጠቀማለን እዚህ ጋር
ኢኒት እንጠቀማለን። ከዛ እዚህ ጋር ጀስት ኔም እንበለው ኔም የቻናሉ ኔም እንቀበልበት ማለት ነው ቫሪያብል። ሶ ከዚህ ጋር ምን አልኩት ሰልፍ ልበለውና ሰልፍ ዶት ኔም is equal to ኔም ቅድም እንዳየ ነው የሰልፍ ዶት ኔም የምትለዋን ሰልፍ ዶት ኔም እቺ እዚህ ጋር ያለችውን ሰልፍ ካላችሁ በኋላ ዶት ያለችውን የፈለጋችሁትን ማድረግ ትችላላችሁ። ሰልፍ ዶት አበበ ማለት ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ከዛን ከማን ጋር እኩል ነው ኔም የምትለዋ ደግሞ እዚህ ጋር ካለችው ቫሪው ጋር እኩል ነው አልነው። ሶ ጨረስን። ከዛ በኋላ ምን እንወርዳለን እንትን ክሬት እናድርግ ሌላ ስለ ቻናሉ ካንትሪ ኔሙን የሚያወጣ ማለት ነው። ሶ ካንትሪን በለው ለምሳሌ እስቲ ሶ የኛውን ደግሞ ካንትሪ ያልነው የኛውን ሜተድ ማለት ነው። ሶ እዚህ ጋር ምንድነው የሚያደርግልን የቻናሉን ካንትሪ ነው አውትፑት የሚያወጣልን። ሶ ምን እንበለው እዚህ ጋር መጀመሪያ ቻናሉን ስም ያሳየናል ፕሪንት የቻናሉን ስም ካሳየን በኋላ ጀስት አውትፑቱ እንዴት ነው የሚሆነው የቻናሉ መጀመሪያ ላይ ላይክ እንደዚህ ላይክ እንዴት ነው የሚሆነው ማለት ነው አውትፑቱ የቻናሉ ስም ኔም ይለና ከዛን እዚህ ጋር የቻናሉን ስም እዚህ ጋር ይጽፋል። ከዛ ደግሞ ኔሙን ካወጣ በኋላ ደግሞ ካንትሪ ይልና ደግሞ እዚህ ጋር የቻናሉን ካንትሪ ይጽፋል ማለት ነው። ሶ ይሄንን አውትፑት እንዲያወጣልን ነው። ሶ መጀመሪያ እሱ እንዲያወጣልን ስሙ እንዲያወጣልን ምን እንለዋለን እዚህ ጋር ኔም እንለዋለን። ከዛ ኮማ ማን አለ ካንትሪው ስሙ ማን ስሙ ከላይ ተቀብለናል እዚህ ጋር ኔም የምትለዋ ሶ እሷን እዚህ ጋር ምን እንላለን ሰልፍ ዶት ኔም እንላለን ማለት ነው። እዚህ ጋር አስገባንለት ማለት ነው ስሙን ካገኘው በኋላ አሁን ደግሞ ምንድን መረገው ካንትሪውን ነው የምናገኘው። ሶ ካንትሪውን ለማግኘት እዚህ ጋር ምን ብለናል ካንትሪውን አሁን አናውቀውም ጀስት ከዩቲዩብ ጋር ገናኝተን ምናምን ነገር አንሰራም። ጀስት ምንድነው ሲምፕል ዲክሽነሪ ተጠቀሙ ነው የሚለው። ሶ ሲምፕል ዲክሽነሪ ስንጠቀም ጀስት ዳታ የሚባል ዲክሽነሪ ክሬት እናደርጋለን ማለት ነው። ሶ እዚህ ጋር በራሳችን ሊሚትድ የሆነ የዩቲዩብ ቻናል እናስገባለን ማለት ነው። ለምሳሌ ግዕዝ ቴክ የምትል ቻናል እናስገባ። ካንትሪ እንለዋለን ኢትዮጵያ። እሺ ሌላስ ለምሳሌ ሌላ ሆፕ ኖርማሊ እዚህ ጋር የምታስገቡትን እያንዳንዱን ቻናል ስም ስሞል ሌተር ማድረጋችሁን አትርሱ። በኋላ ለምን እንደሆነ እነግራችኋለሁ። ሶ ሆፕ አለን። ሆፕ ደግሞ የትነሱም ሀገሩ ኢትዮጵያን ብለው የሀገሩ ስም ካፒታል ቢሆን ችግር የለውም። ሌላ ለምሳሌ ሚስተር ቢስት ቢስት እሱን ደግሞ ዩኤስ እንበለው ለምሳሌ። ሶ እዚህ ጋር የሶስት ዩቲዩብ ቻናል ዳታ አለን ማለት ነው ዲክሽነሪያችን ላይ። ሶ አሁን ይሄንን ነው የምንጠቀመው ከዚህ ውስጥ ነው የምንጠቀመው። ሶ ከዚህ በፊት እንዴት ዳታ እንደምንጠቀም ከዲክሽነሪ ላይ እንዴት ቫልዩዎች እንደምንጠቀም ቫልዩ እና ኪ እንዴት እንደምንጠቀም አይተናል። ሶ በሱ መሰረት ፎር አይ ኢን ሬንጅ እንላለን። ፎር አይ ኢን ዳታ ማለት ፎር አይ ኢን ዳታ ከዛ በኋላ ኢፍ አሁን እዚህ ጋር ያወዳደረ ማለት ነው። ኢፍ ሰልፍ ዶት ኔም ማለት ቻናሉ ስም ይሆናል ማለት የዩቲዩብ ቻናሉ ስም ነው የሚሆነው እኩል ይሆናል ከአይ ጋር። አይ ምንድነው አይ እቺ አይ ምንድነች የእያንዳንዱ ቫልዩ ከዚህ በፊት ስለ ዲክሽነሪ ስናይ የተነጋገርነው የእያንዳንዱ ቫልዩ ነች። ሶ ቻናሉ ስም ከዚህ ውስጥ ከተገኘ ምን ይላል ፕሪንት ያደርጋል። ፕሪንት ያደርጋል ካንትሪ ልና ከዛ ኮማ የካንትሪውን እዚህ ጋር እንዴት ነው የሚያወጣው ዳታ ከዛን ቫልዩ ማለት ነው። ስሙ ማን ነው ሰልፍ ዶት ኔም። ሶ ሰልፍ ዶት ኔም ምንድነው ጀስት የአንዱ የዩቲዩብ ቻናል ስም ነው። ሶ ጀስት እዚህ ጋር ኪውን ስታስገቡለት የዩቲዩብ ቻናሉን ስም ለምሳሌ ገዝቴክ የሚሆነው ከሆነ እዚህ ጋር የገባው ዳታ ገዝቴክ ማለት ኢትዮጵያ ነው። እዚህ ጋር አውትፑት ኢትዮጵያ ትወጣለች ማለት ነው። ከዚህ በፊት አይተናል ስለ ዲክሽነሪ። ሶ በዛ መሰረት ይሄ ይሆናል ማለት ነው። ሶ ካልሆነስ ካላገኘው ደግሞ በሚለው እንሄዳለን። ካላገኘስ ኤልስ ከዚህ ውስጥ ከሌለ ደግሞ ምን ይሁን ጀስት ፕሪንት ያድርግ ኖት አቬለብል ይበል። በቃ ኖት አቬለብል ይላል ማለት ነው። ዳታው የለም እዚህ ውስጥ ማለት ነው። ሶ ጨረስን ማለት ነው። አሁን ክላሳችንን ክሬት አድርገናል። ሶ አሁን ምንድነው የምናደርገው ክላሳችንን ኦብጀክት ክሬት ማድረግና ከዩዘሩ መቀበል ከዩዘሩ ተቀበል ነው የሚለው። ሶ አሁን እዚህ ጋር እንዴት ከዩዘር እንደምንቀበል እኔ ሶ ዩዘር እንላለን። ጀስት ዩዘር የሚባል ቫልዩ ከዛን ኢንፑት ከዩዘሩ ኢንፑት ይቀበል ምን ይባለው ኢንተር ዩቲዩብ ቻናል ኔም ሶ ኢንተር ዘ ዩቲዩብ ቻናል ኔም ይላል ማለት ነው።
ከዛን እዚህ ጋር የዩቲዩብ ቻናል ስም ይገባል ማለት ነው። ከገባ በኋላ እዚህ ጋር ኦብጀክት ክሬት እናርግ። ሶ ቻናል ለማለት c1 በለው ጀስት c1 ዶት ዩቲዩብ የምትለዋን ቻናላችን እዚህ ጋር c1 ዶት is equal to ዩቲዩብ ከዛን እዚህ ጋር ምንድነው እዚህ ጋር ኔም የምትለዋለች። ሶ ኔሙን ነው የምንፈልገው። እዚህ ጋር ኔሙን ኬት ነው የምናመጣው? ቅድም እዚህ ጋር ጀስት ኖርማል is equal to 1 እንደማለት ቫልዩ ክሬት አድርገን ከዛን እዚህ ጋር ይሄን ነበር ያስገባነው። አሁን ከዩዘሩ ነው የሚመጣው። ከዩዘሩ ማን ይመጣል? ይኸውና እዚህ ጋር እንደምታዩት ሶ ዩዘር የምትለዋን ነው የምንጠቀመው ማለት ነው። ከዩዘሩ የሚመጣው ቫልዩ እዚህ ጋር ይገባል። ከዛን ይሄን ፕሮግራም ራን ያደርጋል ማለት ነው። ሶ ከዩዘሩ የሚመጣው ገባ። ሶ c1 የሚባል አሁን ምንድነው ኦብጀክት አለን። ሶ c1 ዶት ምንድነው ካንትሪ እንላለን ማለት ነው። ሶ አሁን እስቲ ፕሮግራማችን ራን አድርገን ጀስት ምን ያደርገ መጀመሪያ እዚህ ጋር ጀስት ቫሪያብል ተቀበልን። ከዛን እዚህ ጋር ቫሪያብሉ መጀመሪያ ስም የቻናሉን ስም ፕሪንት ያደርግልናል። ከዛን እዚህ ጋር ጀስት አንድ ዲክሽነሪ ያለን የተለያዩ 3 ዩቲዩብ ቻናሎችን ከነ ሀገራቸው የያዘ ዲክሽነሪ ያለን። ከዛን እዚህ ጋር ከዲክሽነሪያችን ላይ ዳታውን ፌች አድርጎ አውትፑት ያወጣልናል ማለት ነው። እዚህ ጋር ደግሞ ምንድነው ጀስት የዩቲዩብ ቻናል ዩዘር እንዲያስገባ እንጠይቀዋለን። ከዛን እዚህ ጋር ኦብጀክታችንን ክሬት አደረግን ማለት ነው። ሶ ራን አድርገው ኢንተር ዩቲዩብ ቻናል ነው ማለት ኖርማሊ። ቆይ እዚህ ጋር ሳልነግራችሁ ሶ እዚህ ጋር ለምሳሌ አሁን ዩዘሩ ካፒታል ሌተር ሊያስገባ ይችላል። እኛ እዚህ ጋር የተጠቀምነው ስሞል ሌተሮች ነው። ለምሳሌ ኦኬ ራን እናድርግና ለምሳሌ ያው ካፒታል ሌተር ግዕዝ ቴክ አልኩኝ በካፒታል ሌተር ራን ሳደርገው ምንድነው ኖት አቬሌብል ነው የሚለኝ ማለት ነው። ሶ ኖት አቬሌብል እንዳይለኝ ምንድነው ማድረገው? ኖት አቬሌብል እንዳይለኝ ምን አደርጋለሁ? እዚህ ጋር ያለውትን ዩዘር ምን አደርጋለሁ? ስሞል ሌተሮችን ሙሉ ዩዘሩ ያስገባቸው ነገር ካፒታል ሊሆን ይችላሉ፣ ግን እኔ ያስገባቸውን ነገር ፕሮግራሜ ፓይተኑ ወደ ስሞል ሌተር ሎወር ኬዝ እንዲቀይርልኝ ማለት ነው። እንደዛ ለማድረግ ምን እንጠቀማለን? ሎወር የምትባል ኪወርድ አለች ማለት ነው። ሶ ጀስት ዩዘር ማለት ከዩዘሩ የተቀበለው ነው። ሶ እሱን ምን አደርጋለሁ? ዶት ልና ሎወር እለዋለሁ ማለት ነው። ሶ ምንድነው የሚያደርገው? እዚህ ጋር እያንዳንዱ ዩዘሩ በካፒታል የሚያስገባቸው ነገሮች እንዳለ ወደ ስሞል ሌተር ይቀይራል ማለት ነው። ሶ ራን አድርገው። ሶ አሁን ግዕዝ በካፒታል ሌተር እስቲ ሙሉ ካፒታል አድርጌ ጻፍ። ግዕዝ ቴክ ብዬ ጻፍኩኝ። ኢንተር ስነካው ምንድነው አገኘልኝ ማለት ነው። ካንትሪ ኢትዮጵያ፣ ኔም ግዕዝ ቴክ አለኝ ማለት ነው። ሶ በቀላሉ ካንትሪ ወጣል። ለምሳሌ እስቲ አሁን ደግሞ የሆፕን እኔ እስቲ ሆፕን እስቲ ለምሳሌ ሆፕ የሚባል ቻናል ጀስት ሆፕ ኢንተርቴይንመንት ማለት ነው። እሱን ብናደርገው ሆፕ ኢትዮጵያ ላይ አገኘው ማለት ነው። ሶ ለምሳሌ ደግሞ ሚስተር ቢስት ለምሳሌ እስቲ ሚስተር ቢስት ሶ ሚስተር ቢስት ካንትሪ ዩኤስኤ አለ ማለት ነው። ሶ በቀላሉ ካንትሪ የሚያወጣ የዩቲዩብ ስምና ካንትሪውን የሚያወጣ ፕሮግራም ጻፍን ማለት ነው። ሶ ለዛሬ ይዤላችሁ የመጣሁት ፓይተን ክላስ ኤንድ ኦብጀክት ቱቶሪያል ይመስላል። ኔክስት በሌላ ፓርት እስከምንገናኝ ድረስ ሰላም።